በዘንድሮ የትምህርት ዘመን ከ600,000 በላይ ተማሪዎችን እንደሚመግብ የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ አስታውቋል። ኤጀንሲው እንደነገረን ከሆነ ቅድመ አንደኛና አንደኛ ደረጃ ትምህርት ቤቶች ተማሪዎቻቸውን ዛሬ መመገብ መጀመራቸውን አስታውቋል። የደንብ ልብስና ደብተር ለተማሪዎች መሰጠት መጀመሩንም የነገረን የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ ለዚሁ ተግባር ከ4 ቢሊዮን ብር በላይ ወጪ መደረጉን አመልክቷል። ሪፖርተራችን ታምራዊት ወልዱ በዚህ ላይ ተጨማሪ ያላት። የአዲስ አበባ ከተማ አስተዳደር ለመጀመሪያ ጊዜ በ2012 ዓመተ ምህረት ነው የተማሪ ምገባ መርሃ ግብርን እንዲሁም የትምህርት መርጃ ቁሳቁሶችን ለተማሪዎች መስጠት የጀመረው። ይህን ስራም በ2012 እና በ2014 የትምህርት ዘመናት ማስቀጠሉ የሚታወስ ነው። በዚህም 300,000 ተማሪዎችን በ2012 ዓመተ ምህረት ተጠቃሚ ማድረጉን የገለጸው የከተማ አስተዳደሩ ምገባ ኤጀንሲ ቁጥሩ በየአመቱ እየጨመረ መምጣቱን ገልጾ በ2014 የትምህርት ዘመን ከ799,000 በላይ ተማሪዎች ምግብና የትምህርት መርጃ ቁሳቁስ ማግኘት መቻላቸውን አመልክቷል። መነሻችን ላይ ከ300,000 ያልዘለለ ተማሪ ነበረ አጠቃላይ ተጠቃሚነት ላይ የነበረው ሃይስኩሎችን ጨምሮ። ከዛ በኋላ ወደ 400,000 ተጠቃ አምና በነበርንበት ወይም ባለፈው አመት የትምህርት ዘመን በ2014 ከ628,000 ተማሪ በላይ ይመገብ ነበር። የግብአትና ሌሎች ደግሞ አገልግሎት ሃይስኩልን ስጨምሪ 799,000 በላይ የሚሆኑ ተማሪዎች አገልግሎት ያገኙ ነበር ማለት ነው። ስለዚህ ይሄ ከተሳትፎ አንጻር በጣም ቁጥሩ አዳጊ ነበር በየአመቱ የነበረው። ዘንድሮ ለአራተኛ ጊዜ ተማሪዎችን ለመመገብ ብሎም እንደ ደብተር ያሉ የትምህርት መርጃ ቁሳቁሶችን ለመስጠት አጠቃላይ ከ4 ቢሊዮን ብር በላይ መነሻ በጀት እንደተበጀተለት የተናገረው ኤጀንሲው በ2015 የምገባ መርሃ ግብር ከ600,000 በላይ ተማሪዎችን ተጠቃሚ ለማድረግ ማቀዱንም አስታውቋል። 20% አዳጊ ይሆናል ተማሪያችን ብለን እናስባለን ዘንድሮ። ስለዚህ ከ800,000 በላይ ተማሪዎች ይኖሩናል በሚል ነው እቅዳችንን አስፍተን ይዘን ያለ ነው። ይሄ ማለት ለሙሉ ግልጋሎቱ ነው። ከዛ ውጭ ግን ለምገባ መርሃ ግብሩ እስከ 650,000 ድረስ ተማሪዎቻችን ይደርሳሉ የሚል ግምት አለን። አምና ከነበረው የተወሰነ ቁጥር ጭማሪ በመያዝ ማለት ነው። ስለዚህ በጀቱ ዘንድሮ ለመነሻ የተያዘልን በጀት ከ4 ቢሊዮን ብር በላይ የሆነ በጀት ነው። ከዚህ ውጭ ደግሞ ባለድርሻ አካላትና ሌሎች የሚሳተፉባቸው ፕሮጀክቶቻችን ላይ ደግሞ ራሱን የቻለ እንቅስቃሴ ይኖረዋል ማለት ነው። በቅድመ መደበኛና በአንደኛ ደረጃ የመንግስት ትምህርት ቤቶች ላይ የሚሰጠው የተማሪዎች የምገባ አገልግሎት በዘንድሮ የትምህርት ዘመን በተለየ አቀራረብ እንደሚሰጥ ዳይሬክተሯ ገልጸዋል። ከዚህ ቀደም ተማሪዎች በመማሪያ ክፍሎች፣ በቤተ መጻሕፍትና በአዳራሽ ውስጥ ይመገቡ የነበረ ሲሆን አሁን ላይ ግን ራሱን ችሎ የምገባ አዳራሽ በየትምህርት ቤቱ እንዲገነባ እየተደረገ እንደሆነና 232 ትምህርት ቤቶች ደግሞ የራሳቸው አዳራሽ ማዘጋጀታቸውን ለማወቅ ችለናል። ከ400 በላይ በሆኑና የምገባ አገልግሎት በሚሰጥባቸው ትምህርት ቤቶች ምቹ የመመገቢያ አዳራሽ እንዲኖር የተለያዩ ስራዎችን በመከወን ላይ እንደሚገኝ የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ አስታውቋል። ከዚህ ቀደም ጠግበው መዋላቸውን ወይም ደግሞ አለመራባቸውን ብቻ ነበር ምላሽ የሰጠ ነው። ከዛ በቀጣዮቹ አመታቶች ምንድን ነው የሚመገቡት የሚለውን እየሰራን ነበር የከረም ነው። ዘንድሮ በአዲስ ሜኑ በአዲስ ስራ እናቶቹም ጭምር የተሻለ የገበያ ሰንሰለት እንዲኖራቸው ተደርጎ ጥሩ የሆነ የምገባ አገልግሎት ይኖረናል። በዚህ ዓመት ምገባ አዳራሾቹ፣ የማብሰያ ክፍሎቻቸው፣ የምግብ ማስቀመጫ ማከማቻዎቻችን ደህንነታቸው ይጠበቁ እንዲሆኑ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር እየሰራን ያለ ነው። ምገባ ማዕከሎቻችን እንዲሁ አዳራሽ ብቻ መሆን ስለማይችሉ ምን ምን ማሟላት አለባቸው የሚለው እየተሰራ ነው። ከዚህ ቀደም ያው እናትነት አለ። እንደ እናት ነው የሚያዘጋጁት። አይሰስቱም። ለልጆቻቸው ጥሩ ነገር ለማቅረብ ጥረት ያደርጋሉ። ይህን ደግሞ በእውቀት ለመደገፍ የቴክኒክና ሙያ ቢሮችን ስልጠና ሰጥቷቸዋል፣ ክረምቱን ማለት ነው። ስለዚህ እነሱም በደንብ ዝግጅት አድርገው ነው እየመጡ ያሉት። ከዚህ ባሻገር ምግቡን የሚያዘጋጁት እናቶች የግብዓት አቅርቦቱን በቀጥታ ከአምራቾች እንዲያገኙ መደረጉን የሰማን ሲሆን አሁን ላይ 14,000 እናቶች በዚህ ስራ ውስጥ እንደሚገኙ ለማወቅ ችለናል። በሌላ በኩል የትምህርት መርጃ ቁሳቁስ አቅርቦትን በተመለከተ የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ በየትምህርት ደረጃ የተማሪዎች የደንብ ልብስና ጫማ መዘጋጀቱን ያመለከተ ሲሆን ከዚህ ቀደም ተማሪዎች ጫማው ላይ ሲያነሱት ለነበረው ቅሬታ ምላሽ የሰጠ መሆኑንም ሰምተናል። የመማሪያ ደብተርንም በተመለከተ ከድሮ በተለየ መልኩ ታትሞ መቅረቡን ነው ከኤጀንሲው ለማወቅ የቻለው። የደንብ ልብሳቸው ተማሪዎቹ ራሳቸው ወደውት መርጣውት በተዘጋጀ ዲዛይን የተሰራ የደንብ ልብስ ነው። ሙሉ የተሟላ እንደየክፍል ደረጃው የተለያየ ስለሆነ እንደየክፍል ደረጃው ሙሉ የተሟላ የደንብ ልብስ ይዘጋጅላቸዋል። ጫማን በተመለከተ ተደጋጋሚ ጊዜያቶች ላይ የሚያነሱት ነገር ነበረ። ዲዛይኑን አንወደውም፣ ይከብደናል፣ ሶሉ እንዲሆናል እንዲህ ነው የሚሏቸው ነገሮች ነበሩ። ለሱም የኢትዮጵያ ቆዳ ኢንስቲትዩት በአዲስ መልክ ዲዛይን አዘጋጅቶ ነው እየተዘጋጀላቸው የሚገኘው ማለት ነው። ደብተራቸው
ከተማቸውን እያዩ የሚማሩበት ደብተር ነው ከበሩ። ለነሱ ተብሎ በልዩ ሁኔታ የተዘጋጀ ደብተር ነው። እንዲሁ ከገበያ የሚገዛ ሳይሆን ለዚህ ተብሎ ታስቦ የተዘጋጀ ደብተር ነው ያላቸው ማለት ነው። ለልጆቹ የሚቀርበው ደብተር በተቻለን አቅም የደብተር ሽፋናቸው ላይ ከዚህ ቀደም የነበሩ እኛን የማይመለከቱ ገጽታዎች እንዳይኖሩ አድርገን ከተማችን ያለችበት ሁኔታ ሊገልጽ የሚችል ደብተር ነው ዝግጅት የተደረገላቸው። ከዚህ ባለፈም ለእንስት ተማሪዎች ጥራት ያለውና በወቅቱ ሊደርስ የሚችል የንጽህና መጠበቂያ ለማቅረብ ትኩረት ተሰጥቶ እየተሰራ ነው ተብሏል። የደንብ ልብስና የመማሪያ ደብተር በመጀመሪያ የተማሪዎች የትምህርት ቤት ውሏቸው ቀን እየተሰጣቸው መሆኑን ለማወቅ የቻለን ሲሆን ስርጭቱንም በአጭር ጊዜ ውስጥ ለማጠናቀቅ መታቀዱን ሰምተናል። ያው ከገቡበት ጊዜ ጀምሮ ይጀምራል። በአጭር ጊዜ ለማጠናቀቅ ጥረት እናደርጋለን። ሁሉም ወላጆች የተዘጋጀላቸው ለልጆቻቸው የተዘጋጀ ስለሆነ ሁሉም ወላጆች ተደራሽ እስከሚሆን ድረስ ከትምህርት ቤታቸው እንዲወስዱ ማድረግ መቻል አለባቸው ማለት ነው። እጥረት ገጠመ በሚባል ቦታ ለመሸፈን አለን በቂ ዝግጅት አድርገናል ማለት ነው። ስለዚህ ለሁሉም ተደራሽ እስከሚሆን ድረስ አናቆምም። አዲስ የሚገባም ተማሪ ቢኖር ያው አገልግሎቱን እያገኘ ነው የሚገባው ማለት ነው። የመምህራኖቹም ጋውን ዝግጁ ነው። የእናቶቹ የማብሰያ ሽርጥ እና የማቅረቢያ ሽርጥ ለብቻ ተዘጋጅቶላቸዋል ማለት ነው።